በሚቀጥለው ስላይድ ላይ ታዩታላችሁ። ባኬቱ በአንድ ጊዜ ሄዶ ዚቆ የሚያነሳው እሱ ባስቀመጠለትና ሰንድ በሚያደርገው ሲግናል መሰረት ከዛ ስሎፕ ወደ ታች አይወርድም፣ ያን ይወስዳል እያለ ይቀጥላል። አይደለም አንድ ማሽን 10 ማሽን የማይሰራው ቴክኖሎጂ ሳፖርት ስለተደረገ ቮልቮ ካምፓኒ ይሰራል፣ ካት ካምፓኒ ይሰራል። ኤክስካቫተር ታዩታላችሁ። እኛ ሀገር የተለመደ ነው፣ ወሬቨር ባለማችን ላይ የተለመደ። ነገር ግን ቴክኖሎጂ እዛ ላይ ሳፖርት ተደርጎ ኤአይ ቴክኖሎጂ ኢምፕሊመንት ተደርጎ ስሎፑን ነው ሞኒተር የሚያደርጉ። አንድ ስቴፕ ባኬቱ አካፋው አንድ ስቴፕ ወደ ታች 1 ሴንቲሜትር ወደ ታች ሲገባ አክቹዌሽን ሜካኒዝሙ በሙሉ ሎክ ያደርገዋል። በሃይድሮሊክ ሜካኒዝም ነው፣ በሃይድሮሊክ ፒስተን ነው የሚሰራው። የኦይል መስመሩ ሎክ ያደርገዋል፣ የዛኔ ይቆማል። ቢኮዝ በተሰጠው ጋይዳንስ መሰረት ነው የሚሰራው። ዊልሲ at scale. Automation is already beginning to transform construction sites themselves. Building on the digital data developed in information models at design stage, a wide range of tasks can now be undertaken with greater accuracy by machines. Technology like Topcon's machine control combines GPS with construction plant and digital models to partially automate tasks like earthworks. With the machine using GPS to work out its location and highly accurate digital plans, it can carry out excavation or እዚህ ጋር ያያችሁት ስሎፕ አለው። መሬቱ ኤርዝ ወርኪንጉ ሲሰራ ስሎፕ አለው። እንደፈለገ በአካፋ እየዛቀ አይደለም የሚያወጣው። ይጀምራል የሆነ ስሎፕ ላይ ሲመጣ ያነሰዋል፣ then ይቀጥላል። because እዚህ ጋር አይታችሁ ከሆነ የሄደበትን መንገድ ወይም ትራኩን በምንመለከትበት ጊዜ ላይክ በላይኛው ከፍ ብለዋል፣ በታችኛው ዝቅ ብለዋል፣ እንደገና ከፍ ያለ ይላል። ምክንያቱም ኦሬዲ ተሰጥቶታል። ምንም እንኳን ማኑዋሊ ኦፕሬት የማያደርግ ኦፕሬተር ውስጥ ቢኖርም የራሱ የሆነ ቴክኖሎጂ በጂፒኤስ ኦሬዲ ኢምፕሊመንት ተደርጓል። ስለዚህ በዛ መሰረት ስራውን ይሰራል ማለት ነው። ሶ በእጅ መስራት የማይችለው በዚህ ይሰራልናል ማለት። ስለዚህ ዲere ካምፓኒ ጂፒኤስ ነው ኢምፕሊመንት ያደርገው በራሱ ኤክስካቫተሮች አለቀ። ስለዚህ እዚህ ላይ ምንድነው ሲቪል ወርክ ስራ ይጀምራል ማለት ነው። ሶ ምን ያህል ሴክተሩን ኮንስትራክሽን ሳይቱን ወይም ኮንስትራክሽን ዘርፉን ቡስት እንደሚያደርግ ያሳያል። ለምሳሌ እዚህ ጋር አሁን ይሄኛው location and highly accurate digital plans, it can carry out excavation or grading in a faster, safer and more efficient way. Works can even be adjusted through real-time updates. Fully autonomous